በሰማያት የምትኖር ስምህ ይቀደስ፣ መንግሥትህና ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ይቅር በለን። ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በጌታችን ኢየሱስ ስም ባርኩ። በመልአኩ በቅዱስ ገብርኤል ሰላምታ ሰላም ትልሻለን። ኢየሱስ ክርስቶስ ይቅርታና ምሕረት ኃጢአታችንን ያስተሰርይልን። አንድ አምላክ የሚሆን በእግዚአብሔር አንድ አምላክ ሰማይና ምድር የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የሚል በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ እውነተኛ አምላክ ይዘው ደረጃ ተፈጠረ። በባህሪው ከአብ የሚተካከል ሁሉ በእርሱ የሆነ በሰማይም ካለው በምድርም ካለው ያለ እርሱ ምንም ሊሆን የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለኛ ተሰቀለ። በጴጥሮስ በጲላጦስ ዘመን እርሱ መከራ ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳን መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ።
በአባቱም የተቀመጠ ዳግመኛ በሕያዋንና በሙታን የሚኖር በምስጋና ይመጣል። ለመንግስቱ ፍጻሜ የለውም። በመንፈስ ቅዱስ ምናምናለ እሱ ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ወልድ ጋራ በአንድነትም ሰጭትናለን እናመሰግነዋለን። እርሱ በነቢያት አድሮ የተናገረው ነው። ከሁሉ በላይ በምትሆን ሐዋርያት መሰሯል። በአንዲት ክብር ቤተክርስቲያን እናምናለን። ኃጢአትን በሚሰረይባት በአንዲት እውቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለም አሜን። ለመንፈስ ቅዱስ አንድ ስግደት እንሰግዳለን። ለእመቤታችን ለቅድስት ድንግል ማርያም እንሰግዳለን። መስቀላችን ነው የሚያጸና መስቀል የነፍሳችን አይሁድ ይቅርታ እኛ ግን ድነናለን። ምስጋና ይገባ ምስጋና ይገባ ለመንፈስ ቅዱስ ምስጋና ይገባ ለወልድ ምስጋና ይገባ ለመንፈስ ቅዱስ ምስጋና ይገባ ምስጋና ይገባ ለወልድ ምስጋና ይገባ ለመንፈስ ቅዱስ ምስጋና ይገባ። እውነት ነው ምስጋና ይገባ ለወልድ ምስጋና ይገባ ለመንፈስ ቅዱስ ምስጋና ይገባ። ምስጋና ይገባ ለወልድ ምስጋና ይገባ ለመንፈስ ቅዱስ ምስጋና ይገባ። እውነት ነው ለምስጋና ይገባል ለወልድ ምስጋና ይገባል ለመንፈስ ቅዱስ ምስጋና ይገባል። ለወለደ ለመቤታችን ለቅድስት ድንግል ማርያም ምስጋና ይገባል። እውነት ነው አምላክን ለወለደ ለመቤታችን ለቅድስት ድንግል ማርያም ምስጋና ይገባል። ኢየሱስ ክርስቶስ መስቀል ምስጋና ይገባል። ኢየሱስ ክርስቶስ መስቀል ምስጋና ይገባል። ይህንን ርስት ላበላ ይህንን ጽዋ ላጠጣ ምሕረቱ ለዘላለም ነውና ምግባችንና ልብሳችንን አዘጋጀልን። ምሕረቱ ለዘላለም ነውና ወዶ ለታገሰልን። ምሕረቱ ለዘላለም ነውና ደሙን ቅዱስ ሥጋውን ለሰጠን። ምሕረቱ ለዘላለም ነውና እስከዚህችም ሰዓት ላደረሰን ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባም። ለወለደችው ለድንግል ማርያም ምስጋና ይገባም። ለክቡር መስቀሉ ምስጋና ይገባም። የእግዚአብሔር ስሙ ፈጽሞ ይመዘገን ዘንድ ዘወትር በየጊዜያቱ በየሰዓቱ ምስጋና ይገባም። እንደው ከዛሬ ጀምሮ ትውልዱን ለመሰግኑኛል እርሱ ብርቱ የሚሆን ታላቅ ስራ ለደንቆምነት
ስሙ ቅዱስ ነው። ደቂቃችሁ ዜና ልጅ ነው አይደለም ይባላል። ቅድስት ቅድስት ሆይ ለምኝልን። Yeah.
ለአውርታ ወላይ ማታ ይጎነጫወታ እመቤታችን ጸሎታችን ልመናችን ተቀብላ ውስተ ተዋሰናይ ታሳረግት አሜን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን እንደምንመልስ፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች በተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ክብር እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን፣ ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ኢሳያስ የሚጠጣዊ ደግ አገልጋይ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ንጹሐን ሕፃናት ጭምር በወደደን ባፈቀረን በመድኃኒታችን በኢየሱስ ክርስቶስ ብዙ ሰላም ሰላም ላችኋለሁ። እንደምን ዋላችሁ? እግዚአብሔር ይመስገን። እንደምን አመሻችሁ? እግዚአብሔር ይመስገን። እንደምን ስቅልጣ ደረሳችሁ? እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን ብለን ስሙን እናመሰግን የፈቀደልን አምላካችን ስሙ ዛሬ ዘወትርም የተመሰገነና የተከበረ ነው። ጉባኤያችን በእናታችን በቅድስት ድንግል ማርያም ውዳሴ አቅርበናል። የጉባኤያችን ጅማሬ በሆነ ዘንድ ከኔ ጋር አንድ ዝማሬ እንዘምራለን። ጌታ
አንተ ወይ ቅርበለ
እንዳሳት ገባ እንዳትጠፋ አንዳዊ ቀበለ በእንዳሳት ገባ እንዳትጠፋ ጌታ ሆይ አይሁዳ መስያሰዳሉ ሆይ ያለ መድኃኒት ያለ ትንሣኤ ሰዳሉ ሆይ ያለ መድኃኒት ያለ ትንሣኤ ሰዳሉ ሆይ አሜን። ዝማሬያችን ይቀበልልን። ከዚህ በመቀጠል ቀጥታ ወደ ምስሉ ወደ ሆነችው ወደ ቃለ እግዚአብሔር ነው። ቃለ እግዚአብሔር የምናስተምረው ክቡር አባታችን አቶ ኢሳያስ ይሆናሉ። ቀጥታ ወደ ቃለ እግዚአብሔር ነው። በስመ እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ የምንማማርበትን ዛሬ
ወቅታችን ምንድን ነው? ያለንበት ወቅት ዛሬ ምንድን ነው? ዘወረደ አብይ ጾም ላይ ዘወረደ ማለት ነው። አብይ ይህንን ለመናገር ቁጥር የለም። ምን ይሆን እያላችሁ እያመለገ ናቸው። ወሩን ነው ወይስ ጾም ነው እያላችሁ ለመናገር አቁጥር የለም። ዛሬ አብይ ጾም አብይ ጾማ ሁሉ አብይ ማለት ሁሉም ጌታ ኢየሱስ ክርስቶስ መንግሥተ ሰማያትን በሰርግ ይመስላል። በሰርግ ይመስላታል እና ወደ ሰርጉ ሁሉንም የተዘጋጁ ጥሩ ብሎ አጠራ። ላክ መልክተኞች ላክ። እነዚህ መልክተኞች ግን የተገባቸውን ሰዎች ሊጠሩ ሄደ ነገሩ ሁሉም አለ። አንዱ አዲስ ባለቤት አንቻለው ስፋት ጀለ ብዬ ሁለተኛው በሮች የሚታጠሙ እነሱም በሮች ደግሞ ልፈት ብሄር ነው። ከሶስተኛው የተለያየ መዲና አድርገ ወደ ተጠሩት በሰርጉ አልመጡ። እነዚህ ሰዎች መልክተኞች ተመልሰው ለባለቤቱ ሲነትና ሁሉም የተጀመራቸው ጠፍተዋል። ሁሉም በምክንያት የልማት በመንገድ ያላችሁትን ሰብስባቸዋቸዋል። አንቱ ሲባል ግን አንድ የሰርግ ልብስ ያለበሰው በመካከል በሚቶ ውስጥ ነበር። የተሰብሳቢው እንዴ ጌታ ኢየሱስ ክርስቶስ ሲገባ ግን ግንቡስ ውስጥ ሲገባ ግን አንድ ዝም ብሎ የሰርግ ልብስ ያለበት የሰርግ ልብስ እንግዲህ ታውቃለህ። ሲታይ ግን ወንድም የሆነ የሰርግ ልብስ ሳትለብስ እንዴት ወደ ሚገባ ሆኖ አይገባም። በጥየቃ ማራ ሆኖ ለአገልግሎት በሉ ይህን ሰዎች አውቁ አውቁና እጅግሩን አስራችሁ ዘን ወደ ማቀላባበት እንደሞ ብርሃን ወደማይሰጥበት ወደ ጋር ምስራማሉ ይባላቸው። ይህ ምሳሌ ይህ ምሳሌ ምንድና እኛም አሁን በአጢአት ታዲያ አላውቀ ቤት ጾምን ብንጾመ ጥቅም ይሰጠና ማለት አይደለም። መጀመሪያ ምንም አፈግድ ምን በቀል እዛ ደግሞ የወሰድነው ይህንን አፈግ ደግ ስንጾመ ጾማችን ውጤት ያመጣልና ማለት ነው። እንግዲህ ይህንን ገና ፈቅደ ነው ምላት በትምህርታችን ሆነው ስለንስሐ ግን በትንቢተ ኢሳይያስ ምዕራፍ 25 ምዕራፍ 55 ቁጥር 6 እንዲህ የሚቃል እናገኛለን። እግዚአብሔር በዚህ በሚገኝበት ጊዜ አንድሩ ቀርቦም ሳለ ጥሩ ክፉ ሰው መንገዱን በደለኛ ሀሳቡን ይዘው ወደ እግዚአብሔር ይመለስ እርሱም ይምረዋል ይቅርታው ብዙ ነውና ወደ አምላካችሁ ይመለስ። ሀሳባችሁ መንገዳችሁ ከመንገድ አንድ አይደለምና ይላል እግዚአብሔር። እግዚአብሔርን በሚገኝበት ጊዜ ፈልጉ። የትምህርታችን የሚገኝበት መንገድ ነው ስንል ዛሬ በጾማችን በሱባኤያችን ወቅት እናገኘዋለን። ገበሬ በበጎ ያርሳል። በሚያዝያ በግንቦት በሰኔ ይዘራል። እንደ ነሐሴ ደግሞ የቆሰቆሰውን ያረመውን እርም በሳስ ያጭድና ይወቃል። ወደ ጎንደር ያስገባል። እኛ ደግሞ በፊት ባለነት ይህ ስጋችን ደካማል። በፊት በስጋችን ሙሉ ወቅ ስንለማ እንደምን አሁን ካን እናረጋግጥ
ዛሬ እግዚአብሔር የምንጠብቅበት ነው። ከምንድን ነው የምንፈልገው? እግዚአብሔር አምላክ ይቅር በለን። የበደልነው በደላችን፣ ያጠፋነው ጥፋታችን ማረን እያለ ዛሬ የምንለብበት ወቅት ነው። ስለዚህ ነው እግዚአብሔር ቀርቦሳለ ዝበሉ ፈልጉ ቀርቦሳለ ጥሩ ክፉ ሰው ክፉ መንገድ ይመለስ አይደለም። ክፉ ስራ ምንድን ነው? መንገድስ ምንድን ነው? ይህንን ነው ዛሬ የምንመለከተውና ይህንን ልብ አድርገን በቅዱሳን መጽሐፍት የተጻፉትን እያነሳን እንማማራለን። እና ይህም የንስሐ ጥሪ ነው። የንስሐ ጥሪ እየጠራን ነው። ብዙ ስለ ንስሐ ብዙ በቅዱሳን መጽሐፍት ተጽፏል። በሉቃስ ወንጌል ላይ በሉቃስ ወንጌል ላይ በምዕራፍ 15 ያለ ቃል አለ። በዮሐንስ ወንጌል ምዕራፍ 4 አለ። በሉቃስ ወንጌል 23 ከቁጥር 24 ላይ ያለ ስለ ንስሐ ጥሪ መጽሐፈ ሳሙኤል ሁለተኛ ዜና መዋዕል ምዕራፍ 11 ከቁጥር ጀምረን ደግሞ ስናነብ ደግሞ ዳዊት እናገኛለን። ይህ ዳዊት ምንድን ነው ለምን ፈለገው ካለ በንስሐ የተመለሰ ሰው ነው። በመዝሙር 6 ላይ ለዓይኖቼ እንቅልፍ ለጉንጮቼ ሽፍታን አልሰጥም አልጋዬንም በድኔ አልሳምሰው እያለ ያለቀሰ ወደ እግዚአብሔር የተመለሰ ለምን ይህን ሁሉ አለ። ዳዊትን ለምን አነሳ? አንድ እንግዲህ ዳዊት ምንድነው ስለው ካለ መጽሐፈ ሳሙኤል ሁለተኛ ምዕራፍ 11 ላይ ዳዊት ልክ በመሸ አባቶች ሲመሽ ወደ ቤተ እግዚአብሔር ልጁ የሚሉት ለበጎት ለጥሩ ነው። አይናችን ክፉ ከማያት ዛሬ አሁን ጆሮ አይንም እጅም እግርም ይሱ የደብረክስዳ ያገኝ ተናገሩ ሁሉ ዛሬ ከህንድ እንጀራ ከውሃ መከተል አይደለም። ወራሳታችን ሁሉ በጾም አጠፋ በጾም አጠፋ አስረዋራት እሷም
ወሬዋት በክሪሞስ ቦታ ያለ ውትድርና ሜዳ ይችሰት ጸነሰች። ለዳዊት መታ ተናገረ፣ ንጉሥ ወይ እኔ ጸንሻለሁ፣ ባለቤቴ የለም፣ ምንድነው መሆኗ? ምንድነው መሆኗ ብላ ለንጉሱ ስትናገር ግን ንጉሱ ኃጢአቱ ለመደበቅ ውትድርና ወሬውን እንዲመጣ ወሬውን እንዲመጣ አዘዘ። ለደብዳቤ ወደ ወሬውን መጣ። ቤቱ በንጉሱ አዳራሽ ድንኳን ተተከለ። የሚጥመው ምግብ የሚጣፍጠው መጠጥ ብላ ጠጣ ስላል ብላ ጠጣ ስታል ግን ወሬውን በልክ በልቶ ጠጥቶ ከወታደሮች አገልጋይ ጋር ውይይት ይባል ይህ ከባለ ቤት ጠጃ አንደኛ ሁለተኛ ቀን ተሞከረ። ሶስተኛ ቀን እንዲያውም ከፊተኞች የበለጠ መጠጡን አጠጣቸዋል። መጠጥ ምክንያት እንደሚጎዳ ግን ላላወቀበሰው መጠጥ እንዲጎዳ ላወቀበሰው መጠጥ አይጎዳ። ወሬውን መጠጥ አላሸነፈው አልጎደም። እግዚአብሔርም ደግሞ ስለሚወድም የዳዊትን ኃጢአት ሊገልጸው ስለፈለገው ብንታል አልተኛማ። በሶስተኛው ቀን ደብዳቤ ጽፎ የሞቱ ደብዳቤ አስዞ ወደ ውትድርና ሜዳ ጠቆ ወሬውን ወታደሩ ፈነሰበት። ተላክ ደግሞ ወደ ማርቃት ባለበት ቦታ አስገቡት አሰልፉታል። የተላከው ደብዳቤ ይህ ማነው? ከዳዊት የተላከው ደብዳቤ አይበኛ ኩስበትን እኮ ትንሽ ኃጢአት እኮ በቃና ባለነ ወደ ትልቁ ኃጢአት እኮ ነው የሚገሰግሰው። ተመልከቱ አዳሙ ዳዊት ባለቤቱ መጥበቡ ብቻ አይደለም፣ እሱንም ወደ መጣፋ ብየለለው ወጥሩ ባየለበት አሰልፉትና እሱ ፍታችሁ ወደኋላ ሽሽጓለ የንጉስ ትእዛዝ ነውና ወሬውን አስጠንቅቀው እነሱ ወደኋላ ተ ወሬውን በውትድርና ወደ ባሰሃዲያለ ወዲያው ዳዊት ማንም አላወቀበትም፣ ማንም አልነቃበትም። ይቺ የወሬውን ሚስት አርግዛለች ወልዳለች። ከማን የተባለ ባለቤቷ መጥቶ ነበር እና ያው አስረግዟ ወለደች ተባለ። እግዚአብሔር ግን ያውቃል። እኛ ዛሬ ደብቀን የሰራን አጋጣጭ እግዚአብሔር አያውቀው ወለ ያውቀዋል። ካወቀው ምን ይናል? እሱ ማንም አላወቅም ማንም አላየሁም። እውነት በተገነቡ በልፍኙ አስገብቶት ለምን ይጥራል? ለምን ያየራል? ያቆጥበልም የለ። እግዚአብሔር ግን እየተመለከተ ራሱ ብመጣ ወደ ሰማይ ይወጣ አንተ በዛለ፣ ወደ ምድርም ብገባ አንተ በዛለ፣ ወደ ባህር ውስጥ ብጠር አንተ በዛለ። እግዚአብሔር የለበቀ የታ? እግዚአብሔር ጨለማ ያግደዋል? ይከለክለዋል? አይከለክለውም። ገደል ይከለክለዋል? አይከለክለውም። ዓይን የሰጠ እግዚአብሔር አያይም? ልብ የሰጠ እግዚአብሔር አይመለከትም? ወገኖች እኛ አሁን ዛሬ እስቲ ስለነሱ እኛ ዛሬ ምን እያደረግን ነው? እኛ ዛሬ ስንት ሸክም ተሸክመን እናያለን? እኛ ዛሬ ስንት ሸክም ያቃሸ ሰው ያላወቀብን? እግዚአብሔር ግን ያጎቃል። ስንት ተሸክመን እናያለን? እስከ ስንት ቀን ስንሸከም ንወደ እናንተ ሸክማችሁ የገበል ንወደ ሁሉ እግዚአብሔር ያለኝታ ንወደ ኃጢአታችሁ ይቅር እንዲባል አካዳታቸው እንዲፋቅናችሁ ወደ ሌሉ እያለ ነው ሚመራ። ወዲያው ግን ዳዊት ይህን እንዲያስብ ግን እግዚአብሔር ለምን ይላል?
ለልጅ ግን ታከና ለልጅ ምን አለ በቆምሽ ንጉስ ወር አቤት በአንድ ከተማ ወይም በአንተ ከተማ ሁለት ሰዎች ይኖራሉ። አንዱ ባለጸጋ ባለሞት ነው። አንዱ ደግሞ ደሃ ባለ አንዲት በግ ይኖራል። ይህ እንደዚህ ሰዎች በአንተ ከተማ ውስጥ ይኖራል። ለባለጸጋው እንግዳ መጣለት። ከመቶ በጎቹ ማረት አስቶ አንዷን መጀጃው ማረግለት። ንጉስ ነህና አገር መሪ ነህና አስተዳዳሪ ነህና ለዚህ ሲፈጣጣ ምን ይፈጣል? በእኔ ከተማ እንደዚህ ያለ ነገር የለም። እንደዚህ እናደርግ ምንም ሰው የለባል። ይህንን አድርጎ ከተገኘ ደግሞ ከፍ ብሎ አንገቱ ዝቅ ብሎ ባቱ ይቆረጣል። ንጉስ ታሪከ ንጉሶች በራስ ተረካ ማለት በራሱ ተበርካ ምንድነው ደነገ ምንድነው የምን አርጋ አንተ 80 እቁራበይ 60 ሚስቶች ያሉ የነንባ ቢያስብ እግዚአብሔር አምላክ ና ስለይ ብትለው ያደርግልህ ነበር። አንተ ግን የዳውን የወሬውን ሚስት አንተ አስተዋርካ አሳደርካ ያም ደግሞ ይቀርና ባለቤታ በቁርቤዳ አስገደርካ ዳዊት ነ አሁን እንደዚህ ወዲ ነገር እኛ ዛሬ ምንድን ነው ይህንን ነገር ሳላደረግን ወይ ነው ዛሬ ስቶቻችን ደብቀን ያዝና ናሳቻችን ነገ በአደባባይ ስትነበባለ ትገለጣለ በዛም ጊዜ ዋይታ ወጡ ዋ ዋልን ዛሬ ነው ስላንተታችን ማለት ዛሬ ነው ስለመድናችን ማለት ዛሬ ነው እስራኤል ያስፈልግን በዛ ጊዜ አጣን ዋይ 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 እያሉ ያለቅሳሉ። የዛ ጊዜ ደግሞ ግን የዛ ጊዜ ጠዋት ግን የማልቀሻ ሳ የንስሐ መግቢያ ሳ ዛሬ እግዚአብሔር አምላካችን ለምን አታሰራችሁ አይደል? ድንጋ ለምን አታሰራችሁ አይደል? ለምን ንስሐ ገባችሁ? የምንታ ለምን ንስሐ ገባችሁ? ሴለኛ ምንድን ነው የምንለው? እኛ ዛሬ የንስሐ ጥሪ የምናል ንስሐ ጥሪ ያስቀመጠብን እንደሸክም አይደለም፣ እንድሸከም አይደለም። በዮሐንስ ላይ በምዕራፍ ሶስት ላይ ምንድነው በደጃፉ የሚያንኳኳለው ነው። በደጃፉ የሚያንኳኳለው የሚከፍትል ቢኖር ወደ እኔ ብሎ ውስጥ ይገባል። እሱ ጋር ራት በላም እሱን ከኔ ጋር ራት ይላል። እኔ ባለም ላይ ድል ደርስ በአባቴም ቀኝ እንደተቀመጥኩኝ እኔም በዙፋን ምንላ አስቀምጠዋለ። ምን ያለው ንስሐ የገባው የበደለው ማንም ያልበደለ የለማ። በዚህ ዓለም ወገኖች፣ በዚህ ዓለም ላይ እግዚአብሔርን ሳያስቀድም የሚኖር እግዚአብሔርን ያልበደለ ማንም የለም፣ ማንም የለም። በሶቆቆ የርምያስ ምን ይቃል መሰላቸው? በቆቆ የርምያስ ምዕራፍ አንድ ጀምራችሁ ስታነቡ ጸሎተ ምናሴ ምናሴ በጣም በጣም የበደለ የእግዚአብሔርን አገልጋዮች እንደ ኢሳይያስ በኢሳይ የገደለ የቀላ እግዚአብሔር ለሚያቆጥ የሚያም የሚያሰቃያቸው ነበር። አባቱ ግን ደግ ሰው ነበር። አባቱ ንጉሱ እስቅያስ አልቅሶ ለምኖ 15 ዓመት የተሰጠው በትንቢተ ኢሳይያስ ላይ ምዕራፍ 38 ላይ ለሞት የሚያበቀው ይሄ ባለፈው ተነጋገርንበታ። ለሞት የሚያበቀው እመት በታመመ ጊዜ ሕዝቅያስ ተጨነቀ፣ አለቀሰ። ይኸው ነቢይ መጥቶ ትሞታለህ እንጂ
አርጋ አቆርጅ ብሎ የሞት ምስራች ገብሮ ተደረገ። ይሁን ተፋቆ ተፋቆረ ለሞት ገንዘብየ አንተ ከዚ አንተ ከዚ ወናት ከያደረ ሁሉ የንዛጌቀን አጠናቀቀ። ያየር ማህሪማ ያየር ይገበይማ እኔ በመበደሪ ለሞት ልዳረግ ለልጅ እግዚአብሔር ለልጅ ነግሮኛ ሁሉ ተስፋ ወደፊት እንደመለሰና አለቀስ ግድግዳ ማለት እኔያው ጊዜ መስገድ የሚሆ ወደ ድምሆን ወደ ምስራ አሁን ወደ ምዕራብ ይገኛለ። እንደዚህ ስመልሳብን ወደ ምስራ ምረት ወደምትገኝ ይባል ወደ ምስራቅ መልሶ ፊቱን አለቀሰ። አለባ አምላክ በትያል አትቻለሁ በአባቶቼ ስርዓት በአባቶቼ መንገድ አልተጓዝ ምገዛ ሃይማኖት የቀደመችው መንገድ ተመልከቱ። ወደ ሌላ ውጡ የቀደመችው መንገድ ተመልከቱ። በሳም ላይ ይባል ለስጋችሁ ህይወትን ለነፍሳችሁ ደግሞ የቀደመችው መንገድ ማናት? ሃይማኖታችን ናት። ይህ የተባለው አለቀሰ አለባ ነው ይሆናል ያለውን ነቢይ አታመሰለው አታማለው የንስሐ መርጃ 15 ዓመት ደግሞ አይ አለቀሰ ሰው አይ ንስሐ የገባ ሰው አይ የቆመ ሰው አይ የመታደ ነው የቆመ እንዳትተክቶ ዙፋን ትሉ ከሰመ ሰማት ወረደ እማ ሰማይና ምድር የማይወስኑ ታምራ በድንግል እመቤታችን ማኅፀን ተወስኖ እኛ እንዳለን እሱ ሌላ ድርስና ፈልጎ ነው የማይሸሙ ታምራት እኮ ነው የማያበድሩት ባለጸጋ ግን እሳ የአዳም ልጆች መጥፋት አሳዝኖት የእኛ አሳዝኖት ወደዚህ ምድር የወረደ ይህንን ያህል ስቃይ ታውቁታላችሁ። ይህን ያህል ስቃይ የተቀበለ በመስቀል ተሰቅሎ ጌታ ሆይ የሚያደርጉትን አያውቁትምና ይቅር በላቸው ለሚሰሙ ሰው ምረትን የለመን አምላካችን እኮ ይህ እኮ አምላክ እኮ ነው። ዛሬ ወደ እኔ ኑ እያለ ይጠራል። ኑ ወደ እኔ ኑ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ እያለ ይጠራል። ለዚህ እኮ ይህ ንጉስ ግን እንባህል አይቻል ጸሎትን ሰምቻል 15 ዓመት ንስሐ ገባበት እ ሰጥቻለሁ ብሎ ከእግዚአብሔር ጋር አልቅሶ አልምሎ ተነጋግሮ ምረት ያገኘ ንጉስ ነው። ከዚህ በኋላ ነው ንጉሱ ምናሴ ነው። ምናሴ ግን የአባቱ ስራችን አልተከተም እንዳሁን እንደ እኛ አባቶቻችን ስራ ይዘን እየተከተም ያ ራሳችን እንድገቡ አባቶቻችን ምን ያደርጉ ነበር አባቶቻችን ምን ይሰሩ ነበር ብለን እስኪ ራሳችን ወቀስ እናደርጋል። አለም ዛሬ ምን እያደረገኛ የእኛ አባቶች እንደዚህ ያደርጉ ነበር የእኛ እናቶች እንደዚህ ያደርጉ ነበር የእኛ አቶች እንደዚህ ያደርጉ ነበር እቃናቸውን ይሄዱ አንሯል ለንበር ዙሪያቸውን ዝቅ አድርገው ይሄዱ ነበር በጆሯቸው ጉትቻ አድርገው ይሄዱ ነበር ወይ? የኛ ለን ወገባቸው ጥቃቸው ኮስተሪያ ለጠላት ገድ የማይሰጡ አባቶች ነበር። እኛ ግን ዛሬ እነሱ ይዘና ወይ ምናሴን የአባቱ ስራ ላት አስቀየም። ግን ከእግዚአብሔር ግን ወጥቶ መቅረት ይቻላል አይቻልም? በዚህ በመጽሐፉ ላይ ይህንን ነው ብሎ የተናገረው የሰውን ኃጢአት የምታስተሰሩ አንተ ነህ። አሁንም አቤቱ ጻድቃን የጻድቃን አምላካቸው አንተ ነህ። ንስሐ የፈጠር ለጻድቅ ሰው አይደለምና አንተ ላልበደሉ ለአብርሃምና ለይስሐቅ ለያዕቆብ አይደለም። ይህን ማን የተናገረው? ማን የተናገረ ይህ ነገር ምስ የላል ምናሴ መጽሐፉ ላይ አልጠፋፈትም
ይሄን ጻፍ። እቺ ትንሽ አጠቃላይ ናት፣ ድንቅ ናት። ይሄንን ለአንተ እንዳልበድር ሰዎች ምሳሌ አይደለም የፈጠረ አንተ ለበደሉ ሰዎች እነ አብርሃም እነ ይስሐቅ እነ ያዕቆብ አይደለምና የኔን ያዕቆብ ልሳን ወደ ማየት ተመልከስ እንጂ ቁጥሩ ተማሪ አሸዋ የሚበር በደሌን በደል በድያል። ከሰማይ ከዋክብት ከምድር አሸዋ የሚበር በደልን በድያል ነው። በደሌ ብዛት የተነሳ ቀና ብዬ የሰማይ ዝመት አይዘንድ አግባብ አይደለም። ይህም ምናሴ እያለ የሚለም የሚያለሰ ብዙ አለ። ከዘ ላይ ከዘ ላይ ይሁ በድያለሁ። እንደ ሰማይ ከዋክብት እንደ ምድር አሸዋ የኔ ኃጢአት ይበዛል። ያንተን አገልጋዮች ያንተን ካህናቶች ያንተን አመስጋኞች በድያለሁ በድያለሁ። አሁን ግን ይቅርብ በመልካም ምክንያት ተጽፈይ በመልካም ቤት እያደራየ በድርካ ውስጥ ሆኖ ይህንን የሚናገር የሚያሉት ይቅር በለ በብረት ቀን ፀሐው ያ ብረት ያግለው እንኳን ብረት ውስጥንን አሁንቶ ጥራ ሰሙነ ፀሐዋ ይቻለ የቀኑ ፀሐይ ብረቱ ሳት ይሆን የሌሊቱ ደግሞ ውጭ ደግሞ አንደኛውም በረዱ በዛ ውስጥ ሁሉ ምናሴ አነቃስ አነቃ አምላክ ይቅር በለኝ በድያለሁ። አይ ለምሳ በቃ ከብደት ወደ ጭምነት መመለስ የምን ያለ እግዚአብሔር ታዲያ ይቅር አላለ ይህ ነው። እናንተ ወደ እኔ ስትመለሱ እኔም ወደ እናንተ መለመለ ብሏል። ይህ እኮ የተናገረው ቃል እኛ ወደ እሱ ስንመለስ እሱም ወደ እኛ ይመለሳል። ስለዚህ እኛ ምን ያክል ተመልሰናል? ለሁላችሁ ዛሬ በዚህ ቤት ስለተሰባሰብ አይደለም፣ ነገ ምን ወደ ጓደኞቻችሁ ናቸው። እግዚአብሔር ቃል መፍት ወደ ጠጠቅጠትንጣን ይባላል የለ እሱ ዘናለ ይባል የለ ያዘናቀጥሩን ኖ ኖ ኖ ይላል እግዚአብሔር ቃል በምድር ላይ ይታያል። አሁን ምዕራፍ አንድ የምድር በረከት እንዲህ ብትሉ ብታምሱ ግን ሰይ ምሳር በዛ ስታ መልካም ፍሬ የናፈረውን ሁሉ እየተቆረጠ ወደ ሰፊ ምን እየሰማ ነው ወገኖች? እንግዲህ በዚህ ጾማችን ውስጥ ይህንን የምናሳሰው ምሳብ እንገባለን። አምላክ በትያለ አጥብቻለሁ ሰው ያደርጉ አንተ ያቆቆና ያቆርኛለ ይቅር በመግለን ምሳብ እንደገባበት ወቅታችን ዘመናችን ይገናል። በዚህ እንድጠቀምሳ መሉቃቶች በምዕራፍ 15 ላይ ያለውን ቃሉን ስርዓት እየመች ነው የተለመደ መላክ ማለት እግዚአብሔር ማንቡ ይላልና ሰው አባቱ ሁሉ ተፈጥሎ ወጥቶ አጠፋው ማለት ራብ ተጣፈ ራብ ተጣፈ ገደሙ ታየ ንብረቱ ታየ ሲወጡ ያስቀጥሉ የነበሩ ሰዎች በትጀቱ ራብ ሲመጣ ተጠሙሽ ተሞሽ ይቸው ራብ እና ከጎኑ ሁሉ አይዞህ ሪያ ያሰማራ እረጅነት እንዲሁም የባለፈቀልጅቶ አባት እኮ ትንሽ እችን አድርጋ ባሳ ሲለው እኮ ረ የሚልባ እንዳሁ ረ ለምን ሰራተኛ ናታቸውና የሚል የነበረው
እሪያዎቹ የሚበሉት ገፈራ ሊበላ ይመኝ ነበር። እሪያ ማለት አሳማ እዚህ ማለት እንደታየው አሳማ ሳለ ቢበላው ታውቃለህ። ያንተ ሊበላ እንኳን የሚሰጠው አላገኘም። ወደውቱ ተመለሰለትና ባባቴ ቤት ወጥቶ ነርቆ ያባቴ አገልጋዮች ነው ያገሩ እኔ ግን በዚህ በረሃብ ሞታለሁ መለስና ወደ አባቴ ቤት አባቴ በሰሜን በምድርም በትጃሉ እንግዲህ ወዲህ ተብያል ብጠራ ለምን እንደ ሰባተኞች አንድ ነው ክፉ አይባል እንደ ሴቶሩ ደግሞ ቤተሰብነት ከመኖር እኮ ሰው አይመሰል አይቶ መመለስ ጥሩ አሁን ነው ይህ ይህንን የሚናገር ወደው ላይ የተቆመው ተጠቀጠና ለማ አባቱ ግን ገና አሮ ይያለ ለየ ነው ተከታተለ ለየ ነው ምንም ባልተጣለ ምንም ባልተጣለ አለና አንገብና አቆሰ አለ ዳገገረ ደግሞ የሚለው ሰው ልጅ ለሚጫነው ጫማ ለታጥቀረ አንተ አዱ ሁሉ የሰበረውን ታጥቁረ እንደውና እንጠጣ ነው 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 ነው
Smile.
አቤቱ ወደ ፈተና አታግባ፣ ከክፉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በጌታችን ቅዱስ ድንግል በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ በስጋሽ የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ እመቤታችን የእግዝእትነ ማርያም አማላጅነት የቅዱስ አሰማይታ ሳምን ተራዳይነት በሁላችን ላይ እንደዋለ በሁላችን ላይ ይደ አሜን። እግዚአብሔር Amen.
አሜን።